ሻሎም ሻሎም፣ በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ በጎ ነው። የጌታ ስም ለዘላለም ይባረክ። በሰባቱ አህጉራት በአራቱ አቅጣጫ ያላችሁ ቅዱሳን ኤርትራውያን፣ ኢትዮጵያውያን፣ በዘላለሙ ፍቅር የተወደዳችሁ እንደምን አላችሁ? እኔ ጋር ሁሉ ሰላም፣ ሁሉ በጎ ነው። የአባቴ ብሩካን ያለውበት ስፍራ ሁሉ ሻሎም ነው። የጌታ ስም ብሩክ ይሁን። እግዚአብሔር አምላክ ጠብቆን ዛሬም በመልካም ሰዓት በመልካም ጊዜ በመልካም ኃይሉ በታማኝ እጁ ተሸክሞን ዛሬን አድርሶናል። ክብር ምስጋና ለእግዚአብሔር ይሁን። ዛሬም በክርስቶስ ኢየሱስ ፊት ታላቅ ነገርን ጌታ ያደርጋል። በዚህ የአገልጋይ ምስጢር ፔጅ ያላችሁ ቅዱሳን ፕላትፎርም ያላችሁ በጌታ ፍቅር እወዳችኋለሁ። መጀመሪያ ለምትሰጡኝ በርቺ፣ አይዞሽ፣ በሰው ጓዳ ሆነሽ የማይመች ስፍራ ሆነሽ ጌታን እያገለገልሽ ነው፣ በጎንሽ ነን፣ አይዞሽ፣ በጸሎት እንረዳሻለን እያላችሁ እየረዳችሁ እያላችሁ በብዙ መንገድ በጌታ በኢየሱስ ክርስቶስም በታላቅ ፍቅሩ እወዳችኋለሁ። በክርስቶስ ኢየሱስ ፍቅር ተባረኩልኝ። ብዙ አድናቆታለኝ። ተባረኩ። አሁንም አብሮነታችሁ ይቀጥል እላለሁ በኢየሱስ ክርስቶስም። ዛሬም ደግሞ በታላቅ ግርማ በፊቱ በኃይል በስልጣኑ እናገለግላለን። እኛ የምናገለግለው የሰማይን ነው። እኛ የምንናገረው የማይጠፋውን፣ እኛ የምንናገረው የማይወድቀውን ነው። ኢየሱስ ጌታ ነው። ክብር ምስጋና ለእግዚአብሔር ይሁንለት። ከሁኔታ በላይ የሆነ ኢየሱስ እኛ ውስጥ አለ። ከአሰራርጎ በላይ የሆነ ኢየሱስ በእኛ ውስጥ አለ። የነገስታት ንጉስ፣ የጌቶቹ ጌታ፣ እሱ ብቻውን ንጉስ የሆነ ኢየሱስ በእኛ ውስጥ አለ። ክብር ምስጋና ለእሱ ይሁንለት። እግዚአብሔር አምላክ ለወደቀው ለጠፋው መንገድ ላጣው ዛሬ ይናገራል። ኢየሱስ ጌታ ነው። ክብር ምስጋና ለእግዚአብሔር ይሁን። ሃሌሉያ። ማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ድረስ እናነብና በዛ መሀል ላይ የእግዚአብሔርን ክብር እናያለን። ኢየሱስ ጌታ ነው። ከዚህም በፊት ብዙ አገልግለናል፣ ብዙ አይተናል። በየሰዓቱ ግን የእያንዳንዱ ጥሪ የእያንዳንዱ የእግዚአብሔር ሀሳብ ልዩ ነው። ክብር ምስጋና ለኢየሱስ ይሁን። እግዚአብሔር አምላክ ለእኛ ያሰበው፣ እግዚአብሔር አምላክ ለእኛ ያቀደው ከመልካምነቱ ውጪ ሌላ ነገር ምንም የለም። ኢየሱስ መልካም ከመሆኑ የተነሳ በመልካም ጉያው አቅፎናል። ክብር ለኢየሱስ ይሁን። ሃሌሉያ። ቃሉ እንድንሰማ እንጸልያለን። ቅዱስ የዘላለም አምላክ እግዚአብሔር ሆይ አመሰግናለሁ። እኔ ማነኝ? በፊት በብርቱ ኃይሌ በብርቱ ጉልበቴ በብርቱ ምሕረት አባት ሆይ ስለወደድከኝ ምሕረት ስለበዛኝ አመሰግናለሁ። አባ ምድሬን፣ ራሴን፣ ሕይወቴን ምሕረትህን አብዛ። በዚች ምድር ላይ ያንተ ምሕረት ይብዛ። ሁሉም እግዚአብሔር በፊት የበደለ ያሳዘነ ስለሆነ ያንተ ክብር ግን ከኛ ውስጥ አይወጣ፣ ያንተ ኃይል ከኛ ውስጥ አይወጣ። ዳዊት እንደተናገረ አባት ሆይ መዝሙረኛው ዳዊት አንተን ፈልጎ እግዚአብሔር ሆይ የበለጠውን ለመናፈቅ መንፈሴን ከኔ አትውሰድብኝ፣ አንተ ከሄድክ ነው ባዶ የሚቀረው ብሎ እንደተናገረ እያንዳንዳችን ውስጥ አንተ ከሌለ ባዶ ነን። ጌታ ሆይ እርተን፣ አግዘን። የሚዋጋን ሁሉ በስም ስልጣን ይራገፍ። በዓለም ዙሪያ ያሉ የምጨነቁ ጌታ ሆይ ስራ ያጡ መንገድ ያጡ እግዚአብሔር እንደዚህ ታስሮ ያሉ በኢየሱስም ዛሬ መፈታት ይሆንላቸው። ፍላጋ ይብዛላቸው። በኢየሱስም የስራ በር እግዚአብሔሩ፣ የአገልግሎት በር እግዚአብሔሩ፣ የሰላም በር እግዚአብሔሩ፣ የፍቅር በር እግዚአብሔሩ፣ የትህትና በር በኢየሱስም ከሰማይ ሰማያት ይከፈት። ከሰው እግዚአብሔሩ ብዙ ጠብቀን አተን ይሆናል። አንተ እጅ ከደረሰ አንዴ ሆኖ መልካም ያደርጋል። መልካም የሚያደርግ እጅ በእኛ ውስጥ ይገለጥ። ጌታ ሆይ ይህን ታደርጋለህ። ተባረክ። እንወድሃለን። መንፈስ ቅዱስ በእኛ ውስጥ ከብረህ ነግሰይታ አትለየን። በኢየሱስ ሕያው ስም አሁን ቃልህን ተናገር። ከኔ የሚሆን ዝም በል፣ ከህዝብህ የሚሆን ዝም በል። ከመቅደሳት፣ ከአያላኖች፣ ከአደባያቶች፣ ከአዋራቶች እግዚአብሔሩ ከደም ከስጋ በኢየሱስ ስም ጸጥ በል። አንተ ብቻህን ተናገር። ስራህን ስራ በኢየሱስ ሕያው ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ በእኛ ውስጥ ከመሆኑ የተነሳ መንፈስ ቅዱስ ከመርዳቱ የተነሳ ዛሬ ይችን ሰዓት ይችን ጊዜ በዚህ ቃል በዚህ ኃይል በዚህ ሞገስ ደርሰናል። እግዚአብሔር በእኛ ውስጥ ባይኖር ኖሮ፣ እግዚአብሔር እኛም ባይረደን ኖሮ የተኛውም የታሰርነው ሰንሰለት አይፈታም።
የወደቅንበት ቦታ ደግሞ የሚያስበንም የለም። እዚህ ቦታ አንድ ክብር የመጣ ነገር እናያለን። ክብር ሊመጣ ከፈለገ ምድረ ባዳ ላይ እያለሽ ይመጣል። ክብር ሊመጣ ከፈለገ አቧራ ላይ ተንኮባለሽ፣ ወድቀሽ፣ ሰክረሽ፣ ተጨማልቀሽ ይህ እኮ ተበላሽቷል አይፈለግም በተባለው ሰው ላይ እግዚአብሔር ክብርን ያመጣል። ኢየሱስ ጌታ ነው። አንድ ክብር ያገኛትን አያ ዛሬ እናያለን። ኢየሱስ ጌታ ማንም ያላያት ለማን ታስፈልጋለች? ለእግዚአብሔር ታስፈልጋለች ተብላ የተጠረችውን ከዚህም በፊት ካየነው በላይ እግዚአብሔር ወደ ክብር የሚጠራቸው ዛሬ ከወደቁበት፣ ከሚንኮባለሉበት፣ ከሰከሩበት፣ ከተበላሹበት፣ መንገድ ካጡበት የሚፈልጋቸው ኃያላን አሉ። ጌታ ለጌታ የሚያስፈልጉ እግዚአብሔር የሚፈልጋቸው ኢየሱስ ግን አንድም ሰው ሲፈጥር እኔ ዓለም ምክንያት አልፈጠርኩም ብሏል ኢየሱስ። ዋና ቃል እየተጸጸታችሁ የኔ መንገድ የኔ ህይወት በዚህ መንገድ እያለፈ ነው የምትሉ ብትኖሩ እግዚአብሔር አምላክ ዛሬ ይፈልጋችኋል። ኢየሱስ ለዘሬ ዓለም ይባረክ። አብረን እንየው፣ አብረን ቃሉን እናነብ። በኢየሱስ ስም እናነባለን። ወደ ኢየሩሳሌምም ቀረበው ወደ ደብረ ዘይት ወደ ቤተፋጌ ስደርስ ያን ጊዜ ኢየሱስ ከደቀ መዝሙርቱ ሁለት ላከ። አሌሉያ። እንደም አላችሁ በፊታችሁ ወዳላችሁ መንደር ሄዱ፣ በዛችም ጊዜ የታሰረችውን አያ ውርንጭላ ከእርሷም ጋር ታገኛላችሁ። ኢየሱስ ጌታ ነው። ከእርሷም ጋር ታገኛላችሁ፣ ፈታችሁ አምጡ። ሃሌሉያ። ኢየሱስ ለዘለዓለም ይባረክ። በፊታችሁ ወዳላችሁ መንደር ሄዱ፣ በዛችም ጊዜ የታሰረችውን አያ ውርንጫም ከእርሷም ጋር ታገኛላችሁ። ኢየሱስ ጌታ ነው። የታሰረችውን አያ ውርንጫም ከእርሷ ጋር ታገኛላችሁ። ፊታችሁም ኢየሱስ ጌታ ነው። ፊታችሁም ፈታችሁም አምጡልኝ። ማንም አንዳች ብላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳችኋል። ለጽዮን ልጅ እነሆ ንጉሥሽ የዋይ ሆኖ በአያ ላይ በአያይቱም ግልገል በውርንጭቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተናገረው ይፈጸም ዘንድ ይህ ነውና። ደቀ መዝሙርቱም ሄደው ኢየሱስ እንዳዘዘው አደረጉ። አያይቱንና ውርንጫዋንም አመጡለት። ልብሳቸውንም በእነርሱ ላይ በእንሷ ላይ ጫኑ። ሃሌሉያ። ተቀመጡባቸው። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አጠፉ፣ ሌሎችም አነጠፉ። ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝቡ የሚከተሉትንም ሆሳና ለዳዊት ልጅ ላይ በጌታ ስም የሚመጣ እየተባረከ ነው፣ ሆሳና በአርያም እያሉ ይጮህ ነበር ይላል። ይህ ሆሳና የክርስቶስ ኢየሱስ የስቅለቱ ጊዜ ከክርስቶስ ኢየሱስ ጋር የተናገረው ቃል ነው። ኢየሱስ ጌታ። ኢየሱስ ሲመጣ ኢየሱስ ተደርቦ በክብር ሲመጣ ከአራም የነፃነት ስፍራ እየመጣ እንደሆነ ኢየሱስን እየተናገሩ የነበሩት ቃል ነው። ክብር ለእግዚአብሔር ይሁን። እኔ ዛሬ አንደኛ የሚፈልገው ክፍል ምንድን ነው ብትሉኝ፣ ታስራ የነበረችውን አያ ማን ፈለጋት? ኢየሱስ ፈለጋት። በማንም አይምሮ የሌለች በማንም መንገድ ላይ ያልታወቀች ማንም ያስታውሳት ያልቻለች አያ በኢየሱስ ተፈለገች። ዛሬ እፈለጋለሁ ማለት ዛሬ ትፈለጋለች። በየት አቅጣጫ እንደምትፈለግ በየት አቅጣጫ እንደምትጠራ አታውቅም፣ አላውቀውም። ዛሬ እፈለጋለሁ። ኢየሱስ ጌታ ማናቃል። ዝቃጭ አድርጎ ጥሏችሁ አታስፈልግም ተብላችሁ የሆነ እንደ ሾንኮረ እንትን ሾንኮረውን ምራቁን መልካሙን ጣዕሙን መጣችሁ እንትኑን እንደምትጥሉ የተጣላችሁ ሰዎች ካላችሁ የተጣለን ካለን ከራሴ ጋር ነው የሚያወራው። ኢየሱስ ጌታ ነው። ከራሴ ጋር ነው የሚያወራው። ምድረ ባዳ ያላችሁ አባት አይፈልገንም እናት አይፈልገንም የምትሉት ዛሬ ለጌታ ታስፈልጋለች። ለጌታ ታስፈልጊያለሽ። ይሄ ለጌታ ታስፈልጋለህ ወንድም። ምድረ ባዳ ሆነ አትቀር። በዛን ሰዓትስ ክብር ተደርቦ ይመጣል። በየመንገዱ እያነጠፉ ትላንት ማን አያት? ትላንት ማን ፈለጋት? ማን ሲያገኝ ነው የተከበረችው? ኢየሱስ ሲያገኝ ሰው ይከበራል። ኢየሱስን ሲያገኝ ኢየሱስ ጌታ ኢየሱስን ሲያገኝ ሰው ይከበራል።
ኢየሱስ ደግሞ ፈልጎ ሲያገኝ ደግሞ የበለጠ ነፍቆቱ ይጨምራል። ኢየሱስ ጌታ ነው። ብዙዎች መዝሙሪያቸው አለ ውድቀታቸው የሚያወሩ ትላንት ዛየናትኩ የሱ ነገር እንዲኩ የሱ ነገር እንዲኩ በማይመች መንገድ እኮ የሚሄድ ነው የምትባል ዛሬ ታስፈልጋላችሁ ለጌታ። እግዚአብሔር ኢብን ጻት እየቃምክ እየደነስክ እየጨፈርክ ና ልጄ አስፈልገኛል። ዛሬ እኔ አስፈልጋለሁ የምል ሰው ያስፈልጋለሁ። እኔ አስፈልጋለሁ ለጌታ። በቃ ማለክቴ ይሄ ነው። እኔ ለጌታ አስፈልጋለሁ። አንተ ለጌታ ታስፈልጋለህ። ማንም አንዳች ብላችሁ ለጌታ ታስፈልጋለች በሉት አለ ኢየሱስ። ደቀ መዝሙርቱ ነው ይላል። ቤተፋጌ የእግዚአብሔር ልጅ ኢየሱስ ክርስቶስ የመግቢያ በር ነው። ልክ ቤተል ማለት ቤተል የኢየሱስ መገኛ የእግዚአብሔር ደጅ ኢየሱስ ጌታ የእግዚአብሔር ደጅ ነበር። በቤተ ፋጌ ኢየሱስ እያለፈ እቻያ በኢየሱስ አይምሮ መጣች። እቺ ውርንጭላ ማን እንድትሸከም? ንጉሷ እንድትሸከም። ኢየሩሳሌምን እያሸበሸበች እንድትገባ የትላንትና ጠረኗ በየደቂቃ ፖ እያለች የምትራመደው ዛሬ ጠረኗ ተቀይሮ ነገር ሁሉ ወደ ውበት መጣ። ነገር ሁሉ ወደ መፈለግ መጣ። አንተ አንቺ ዛሬ ለኢየሱስ ታስፈልጋለሽ። እኔም አንተም ዛሬ ለኢየሱስ እናስፈልጋለን። ክብር ለኢየሱስ ይሁን። የሚያስፈልገውን ነገር የሚያቀ ኢየሱስ በእኛ ውስጥ አለ። ምን ያስፈልግሃል? ምን ላድርግ ትወዳለህ ነው ያለው ኢየሱስ። ኢየሱስ ጌታ ነው። ምን ላድርግ ትወዳለህ አለ። ሐዋርያት ሥራ 3 ላይ ደግሞ ምን ላድርግ ትወዳለህ ልጅን ዘንድ ላይ ዘንድ ኢየሱስ ጌታ እሱ ማየት ነው የናፈቀው። እሱ መናገር ነው የናፈቀው። እሱ የተኛው እንደሆነ ማየት የናፈቀው ሰው፣ መውጣት የናፈቀው ሰው፣ ከታሰረበት መንገድ መፈታት የታሰረ የናፈቀው ሰው ዛሬ በኢየሱስ ስም ኢየሱስ በክብር ይመጣል። መንደሩ ላይ ያለፈ ሽታውን ሰማች። ማለት ጀመረች። ኢየሱስ ጌታ ነው። መሳቅ ጀመረች። ማንም ያልቀረባት ዝንብ፣ ውርጭ፣ ጭጋግ በለዋ ያለፈ ተፈላጊ ሆነች። ማናት ማናት? ኢየሱስ ጌታ ነው። ተፈላጊ ሆነች። ተፈላጊ ትሆኛለሽ እህቴ። ተፈላጊ ይሆናል። ተፈላጊ ትሆናለህ። ግን የክብር ንጉሥ ሲወጣ ይህ ክብር ንጉሥ ሲወጣ ኢየሱስ ጌታ ነው። ያቺ የአንድ ጊዜ ተራቱ ያወረችዋል፣ ግን እሱን ዛሬ አላናገርም። እሱ በመጣ ጊዜ የክብሩ ጌታ በእናንተ ላይ ሲወጣ ፈላጊ ይበዛቸዋል። የሚያስፈልጋት ምንድን ነው እያሉ ቦታቸውን፣ ጨርቃቸውን ምና ኢየሱስ ጌታ ነው። እውነት ይህን ክፍል ደግመን እናነብ። በኢየሱስ ወደ ኢየሩሳሌምም ቀርቦ ወደ ደብረ ዘይት ወደ ቤተ ፋጌ ሲደርስ ያን ጊዜ ኢየሱስ ከደቀ መዝሙርቱ ሁለት ላከ፣ እንዲህም አላቸው በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜ የታሰረችን አህያ ውርንጫን ከእርሷም ጋር ታገኟላችሁ፣ ፈታችሁ አምጡልኝ። ኢየሱስ ጌታ ፈታችሁ አምጡልኝ። ማንም አንዳች ብላችሁ ለጌታ ያስፈልጎታል በሉ፣ ወዲያውም ይሰዷችኋል። ኢየሱስ ጌታ ለማን? ለጌታ ያስፈልጎታል። ወዲያው ነው ደግሞ የሚሰዷችሁ። የጌታን ድምፅ ሰምቶ የሚቆም የለም። የጌታን ድምፅ ሰምቶ ምንድን ነው ይሄ ብሎ ምክንያት የሚያቀርብልም። አንድ ጊዜ ብቻ ይንካህ እንጂ፣ አንድ ጊዜ ይጥራህ እንጂ። ኢየሱስ ጌታ ነው። ሰሞኑም እግዚአብሔር ባለፈው እግዚአብሔር በሳሙኤል በጥሪ ተናግሮናል። የጌታ ስም ብሩክ ይሁን። ዛሬ ደግሞ አያይቱ መልሶ እግዚአብሔር እየተናገረ ነው። ምንድን ነው ዛሬ ያስፈለገ? ምንድን ነው? ብርና ወርቅ ነው የምትፈልገው? እሱ የለኝም። እኔ ጋር ያለኝን እሰጥሃለሁ። የዘለዓለምን ህይወት፣ የዘለዓለምን ተስፋ፣ ከታሰርክበት የሚያወጣ ወደ ክብር የሚመለስ ወደ ከጭንቀት ወደ ክብር፣ ዘር አዝማት ከጠላበት፣ አሰሪ አይኔ ማየት ከጠላበት መንደር ኢየሱስ ያወጣል። ኤልቫ አቲካባ ኢየሱስ ያወጣል። እጅን ይዞ በዛ ውስጥ ክብር ሸልሞ ከዛስ ራሱ እላይ ላይ ቁጭ ላል። ኢየሱስ ጌታ ነው። ተቀመጠበት። በቃ ኢየሱስ ስቀመጥ ዘና ኮራ አለች። በቃ ዘና ኮራ ብያለሁ ቤቴን ኢየሱስ ስገባ። ውይ
ዘና ኮራ አለች። በቃ ማንንም ሊነካት አልቻለም። እንዴ ዘመን ገለ ያለች አቦራ ምትጠጣ ፀሐይ ምትጠጣ እንዴ ምትሆን ያቺ ናት እንዴ? አረ እኔ ምንን ማውልቄ እሷ ላይ ላድርግ? ለእሷ የደረሰው ላይ እኔም ይድረስ እያሉ ወደ ክብር ከክብር ወደ ክብር የምትሻገረው ኢየሱስ ሲቀመጥብህ ነው ወንድሜ። ኢየሱስ ያስፈልገኛል ብለህ ስትከተል ነው ወንድሜ። ኢየሱስ ታስፈልገኛለህ ብሎ ሲመጣ ነው ወንድሜ። ዛሬ ታስፈልጋለህ፣ ዛሬ ታስፈልጋለህ። በጌታ በኢየሱስ ክርስቶስም በዓለም ዙሪያ ላይ ያላችሁ፣ በተለያየ ጭንቀት ያላችሁ፣ በተለያየ ችግር ያላችሁ፣ በተለያየ የእግዚአብሔር እጅ መቼ ይሁን እኔ የሚያየው የምትሉ ዛሬ ቀናችሁ። ታስፈልጋለሽ እግዚአብሔር ለዘላለም የጌታ ታስፈልጋለች ብሏል። ታስፈልጋለ በኢየሱስ እኔ አስፈልጋለሁ፣ ለኢየሱስ እኔ አስፈልጋለሁ። እንቁ ሰው ነኝ፣ ማንም ማይደርስ፣ ማንም ማይነቀኝ፣ ተች ሊያደርግ የማልችል ክብር ንጉስ በላይ የተቀመጠ የክብር ንጉስ በላይሽ የተቀመጠ የክብር ንጉስ በላይ የተቀመጠ ልዩ ሰው ነኝ። እንኳን የጌታ ሆንክ፣ እንኳን በደጁ የምትመላለስ ሆንክ፣ እንኳን ደጁን በሩን የምትረግጥ ሆንክ። እግዚአብሔር አምላክ ዛሬ የምናገረን ታስፈልገኛለህ፣ እፈልግሃለሁ፣ እኔ ኢየሱስ ልቀመጥ አንተ እፈልግሃለሁ እያለ ነው። በኢየሱስ ክርስቶስም ከየተኛውም ስፍራ ከየተኛውም መንገድ መውጣት ሆነ። ከታሰርንበት ከተቀመጥንበት ስፍራ መውጣት ሆነ። የእግዚአብሔር አምላክ እጅ ዛሬ መጣች። ታስፈልገኛለህ ብላ ከየተኛውም ሰንሰለት ፈታ ለቀቀችን። በኢየሱስ ስም ቃሉን ለእኔና ለእናንተ እየሰጣ የእግዚአብሔር ስም ይባረክ። እወዳችኋለሁ። ላይክ፣ ሼር፣ ሰብስክራይብ ማድረጉን አትርሱ። ደውል ምልክት ንኩና ኢየሱስ ክርስቶስ ለዘላለም ይባረክ። ሁሉ ጊዜ ኖቲፊኬሽን ይደርሳችኋል። በየትኛውም ዓለም ያላችሁ በዚህ ፕላትፎርም ላይ የጌታን እጅ ዘርጉላችኋለሁ። ተባረኩልኝ። ሻሎም።